ሰላም ነው ታሬ? ሀዲያ ሌላው ግን ደህና ነው ወንድምህ? ሰላም ነው ግን የጀዋር ጤንነቱ? አዲያ ውሃ እየሰጠው ግን አዲያ ውሃ ከላዩ ላይ አቀርቡለት። ሰላም ማርቲ እንደምን ነሽ? ሰላም አማናዊት አማን ይሁን አገሩ። ፈገግታ አረ በደንብ ፈገግ በይልኝ። ሰው ነኝ መጣችሁ ተሰልፋችሁ ሰራዊቱን ላካቸው ተዋጉ አላችሁ። የጀዋር ጦር ሰራዊቶች ከተሞ መጥተዋል። ደግሞ ሰላም ኩልዲ ሙባረክ ሰላም ነው። ሰላም ኩልዲ በዓል እንዴት ነበር ሙባረክ? ጤናው ግን ደህና ነው? የጀዋርን የጤና ጉዳይ ያሳስበናል እንዳይሞት። ይሄ እንዲህ አይነት ስድብ እዛ ጀዋር ቤት አድርጉት። ከዚህ በኋላ እንደዚህ አይነት ነገር ልጽፍ ብትጽፍ ብትፈልግ አሽቀንጥሬ ነው ማባረርህ። ምላስን ስቶ ተጻስተ የጻፍከው ከሆነ ተጠንቀቅ። እዛ ሄድና የምትጨማለቅበት ተጨማለቅ። እዚህ ሰው የሚገባበት ነው። ከብት እዚህ ቦታ አንፈልግም። ከብት እንኳን ያውቃል። ሰላም ሰላም ቅድስትዬ። ዶማ ምናምን ማለት ይቻላል። ዶማም ደግሞ ስራ አለው። አይዞ እችን እየሰማችሁ ተፈወሱ። ለማንኛውም እችን ሙዚቃ ራሷን ፈውስ ነች። አዎ ለዘላለም ትኖራለች እንዴ! እያየን እኮ ነው። ገና ታድሳ ታድሳ ተበቃሽ ማን ይሆን? ማንሽ ማን ይሆን?
ጀዋር ነው ጣላትሽ ማን ይሁን? ገና ሰው በጠዋት እንደዚህ ሲደሰት ሌላ ይቃጠላል? ይቀጥላል ገና ይቻት ሁንደና። ሰላም ሰላም፣ ውድ ኢትዮጵያኖች እንደምን አላችሁ? ደህና አላችሁ ወይ? በያላችሁበት ሰዓትና ጊዜ አቆጣጠር እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በሙሉ ቺን ሀገር እንደዚች እንደገና አብባ እንድናይ ጨለማው በርቶ በእውነት እንዲህ አይነት ዘመን ላይ በመድረሳችን ከላይ እስከታች ያላችሁ ክብር ለአምላካችን ለእግዚአብሔር። እግዚአብሔር ጥሎ አይጥለንም። እግዚአብሔር አምላክ ሁሌም ያስበናል እና እግዚአብሔር ክብር ምስጋና ይግባው ለዚች ቀን ለዚች ሰዓት ያደረሰን። ሌሎችም ለዚች ቀን እንድትመጣ መስዋዕትነት ለከፈሉት ሰዎች በሙሉ ክብርና ምስጋና ይገባቸዋል። ኢትዮጵያ ገና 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 ትነሳለች። ገና ብዙ ነገሮች ነው ብዙ እናያለን። አንድነታችን፣ ፍቅራችን፣ ሁለመናችን አብቦ ይኖራል። እኔ ልንገራችሁ አንድ በህይወት ዘመናችን ሁልጊዜ ልናደርገው የሚገባን ነገርና ማድረግ ያለብንን ነገር ከብርቱካን እንማር። በቃ ብርቱካን የዓለም ምሳሌ ነች። አንዷ ምሳሌ ነች። እውነት ተቀብራ እንደማትሞት ለሞታችሁለት ወይም ለተነሳችሁለት ዓላማ እግዚአብሔር እውነቴን ነው የምነግራችሁ ኢትዮጵያኖችን በጣም ይወደናል። በጣም እንደሚወደን ራሱ ማየበት ምንድን ነው? በህይወታችን እንድናይ ብዙ ነገሮችን አድርጎልናል። እኛ ኢትዮጵያኖች ከተማርን ማለት ነው መለስን ከነ አገልጋዩ ከነ ጳውሎስ በአንድ ጊዜ ነው እግዚአብሔር አምላክ የወሰዳቸው። ሁለቱን ነቀርሳዎች እንዲህ ነጥቆ ነው የወሰዳቸው። ይቺ ሀገር ብዙ ትተራመሳለች ብለን ስንጠብቅ በድባብ ውስጥ ተነስታ እንድትነሳ ተደረገ። አሁን ደግሞ በብርቱካን ህይወት ውስጥ ደግሞ ብዙ ነገሮችን እንድንማር ተደረገ። ሁልጊዜ ለእውነት ከቆማችሁ እውነት ሁልጊዜ ለዓላማ ቆሙ በየትኛውም አቅጣጫ ይሁን በየትኛውም ህይወታችሁ ዘመን በምትሄዱበት በሙሉ ለዓላማ ቆሙ። እናንተ የፈለጋችሁትን መከራና ፍዳ ይድረስባችሁ፣ ግን ዓላማችሁ እንዳይናድ አድርጉ። ይሄ ነው የሰው ልጅ ትልቁ ሰክሲድ የሚሰራው። በህይወት ዘመኑ ገንዘብ አከማችቶ መሄድ መሞት አይደለም። ገንዘብ ታከማችኋለህ፣ ጥለኸው ነው የምትሄደው። የሰራኸው ስራ ግን ሁልጊዜ ተከትሎ ይሄዳል አንተን። እውነት ሁልጊዜ ተከትላ ፈልጋ ትመጣለች። ሐሰት ግን ከአንተ አልነበረችም፣ በአንተ ውስጥም አብረህ አትሄድም። ሁልጊዜ ግን ስለ እውነት ከታገልክና ከእውነት ጋር አብረህ ከሄድክ የምትደርሱበት ቦታ ትደርሳላችሁ። በነገራችን ላይ በዚህ አጋጣሚ እባካችሁ እናት ኢትዮጵያ ሰብስክራይብ ያላደረጋችሁ ዩቲዩብ ላይ ካላችሁ ዩቲዩብ ላይ ሰብስክራይብ እንድታደርጉ ሞር፣ በየጊዜው እያደግን ያለ ነው። የበለጠ መስራት ስለምፈልግ ነው፣ ስለ ሀገር ጉዳይ፣ ሀገራችን ኢትዮጵያ ጉዳይ በተመለከተ ማለት ነው። አዘ ሚዲያ ሌሎች ሚዲያዎች የማይዳሰሱትን ነገሮች እየዳሰስን እንድንሄድ ስለምፈልግ ነው። እና እናት ኢትዮጵያን ሰብስክራይብ ያላደረጋችሁ ዩቲዩብ ላይ ካላችሁ ዩቲዩብ ላይ ሰብስክራይብ አድርጉ። እንደገና ደግሞ ያደረጋችሁም ካላችሁ ለሌሎችም ወገኖቻችን፣ አሁን ለምሳሌ አንዳንድ አጫጭር መልእክቶችን በዩቲዩብ በኩል መላክ ጀምሬያለሁ። የአምስት የአስድስት ደቂቃዎችን መልእክቶች እነዛን ገብታችሁ እንድታዩቸው ነው። በየጊዜው ለማድረግ እሞክራለሁ፣ የተሻለ ነገሮችን ለማምጣት እሞክራለሁ። እንደው ላስታውስ ብዬ ነው። እና ስለምታደርጉትም ትብብር ከልብ አመሰግናለሁ። ምክንያቱም ኢትዮጵያዊነትን መስራት አለብን። ለኢትዮጵያዊነት ለመስበክና ለምንም አናንስም፣ እኛ በቂዎች ነን። እና እስከ ዛሬም ድረስ በእኛ መተኛት ምክንያት ነው ሀገራችን እዚህ ቁልቁል ውስጥ የገባችሁ። እኛ ተነስተን ስንታገል እግዚአብሔር ስራውን ይሰራል። ሁልጊዜ እናንተ በህይወት ዘመናችሁ ውስጥ ማድረግ የሚገባችሁን ነገር ብቻዬን ነኝ፣ ሰው አለ፣ ሰው የለም ሳትሉ ማድረግ የሚገባችሁን መክፈል የሚገባችሁን ነገር ከፍላችሁ ሂዱ።
ምክንያቱም በእናንተ አይደለም ህይወት የሚያቆመው ልጆቻችሁ አሉ የልጆቻችሁ አሁን የህዋት ባለስልጣናቶችን ተመልከቷቸው የሰሩት ስራ ወይንም ደግሞ በዚህ በህዋት ዘመን የነበሩትን ሰዎች ተመልከቷቸው የሰሩት ስራ ለልጆቻቸው ገንዘብ አወረሷቸው ሀብትና ንብረት ያ ሀብትና ንብረት ደግሞ አፍርቶት በላባቸው ጠብ አድርጎ ያመጡት ሀብት አይደለም ያወረሱት ዘርፈውት ከሀገር ላይ የዘረፉት ሀገርን መከራ ውስጥ ከተው ነው ለሀገራቸው ደግሞ እንደ ሀገር እንደይሰማቸው አድርጓቸው አይደለም ያሳደጓቸው ተመልከቱ እነዚህ ልጆች ሀብቱን ንብረቱን ያዙ ዛሬ የተሰደደም አለ ቤተሰቦቻቸው ወጥቷል አብሮ በገንዘብ ምክንያት ዛሬ ግን የነሱ ቤተሰቦች እንደ ሌባ እየተያዙ እየተንጠለጠሉ እስር ቤት እየገቡ ነው አንገት እየደፉ ማለት ነው በሰሩት ወንጀል ለነሱ የሚጠቅም አንገት የሚያስደፋ ነገር እንጂ አንገት ቀና የሚያስደርግ ነገር አይደለም የሌባ በሌበነት እንዳመጣው አገር ምድሩ ያቋል የዘረፈው ነገር ስለዚህ ለልጆቻችን እኔና እናንተ እየሞትን መስራት ያለ ለኔና ለእናንተ ህይወት ሳይሆን መጨነቅ ያለብን ሰርተነው ለምንሄደው ተግባር ነው ገባችሁ ተግባሩ ነው ብርቱካን ሚደክሳ በነበረችበት በአገር ቤት በነበረችበት ስልጣኗ በነበራት ቦታ ላይ ከማንም ያነሰ ትምርት አልነበራትም በዘመኗ ግን የገባችበት ቦታው ፍርድ ሀቅንና እውነትን የማለችን መሐላ ትምል አላችሁ መቼም መሐላ የዘንድሮ መሐላ ድራት ያሳፋል ነው ልክ እንደ ድሩዬ ምንም ጭንቅ የለውም ግን ህሊና ያለው ሰው ለቆመለት ለሞያው ክብሩን ይሰጣል ለቆመለት ለሞያው እና ብርቱካን ቢደክሳ ለሞያው ራሷን አሳልፋ አይሰጠች ነው እሷ ተጎርታ እሷ ሞታ እሷ ጠፍታ ሞያው ክብር ያለው ክብር እንደሆነ በህዝብ ዘንድ ተከባሪ እንዲሆን አደረገች ነች በዘመኗ ነው ምነግራችሁ ለጠሏት ለህዋት ነው ምላችሁ ለጠሏት ለህዋቶች እውነተኛ ፍርድ የሰጠች ሰው ነች እውነተኛ ፍርድ አይደል እንዴ ለእንትና ለሳሞራ የኑስ ትክክለኛውን ፍርድ ለሚጠላት ሳሞራ የኑስ ነው ግን በህግ ፊት በህግ አንጻር ስትቆም እንደ ህግ ማለት ነው ይሄ ህሊና ያለው ሰው ነው የሰው ልጅ ህሊናውን ሲስትና ህሊና ያለው ሰው ይለያያል ህሊና ያለው ሰው ሁልጊዜ ለራሱ ተገዢ ነው ራሱን አይበድልም ራሱን አያስቀይምም ህሊና የሌለው ሰው ግን ራሱን ያስቀይማል ለታይታ ነው የሚኖረው ነገርኳችሁ ምንም አይነት ነገር ይሁን ምንም አይነት ክፋት ሰርታችሁ በውስጣችሁ ንጹህ ሆናችሁ አትኖሩ የፈለገውን ነገር ሰው ለማስደሰት ብዬ እዚህ ጋር የፈለኩትን ብሳደብና የፈለኩትን ብኖር እቺን ቦታ ላይ ስዘጋት ከራሴ ጋር ነው ጸብ የሚጀምረው ከውስጤ ከህሊናዬ ጋር ነው ሰዎች እንዲያጭበርባሪ የሆኑ ሰዎች ለህሊናቸው ነው ስለዚህ ህሊናዋ በልጦባት ነው የተሰደደችው ህሊናዋ በልጦባት ነው መከራ የተቀበለችው መከራ መቀበል አያስፈልጋትም ነበር አው ለሰየ ማለቴ ነው ይቅርታ ሳሞራ ያልኩት ለሰየ ነው አመሰግናለሁ ሰውኔ ለሰየ ቆማለት ጠበቃ እንግዲህ ለሚጠላት ነው ሰየ የሚጠላት ሰው ነው ህዋቶች ማናችንም ኢትዮጵያ የሚጠሉ ናቸው ይሄ ምንም ሀቅ የሆነ ነገር ነው ግን በፍርድ አንጻር በፍርድ ቦታ ላይ ስትቆም እገሌን እጠለዋለሁ እገሌን እወደዋለሁ ብለህ አይደለም የምትቆመው ፍርዱን ነው እውነተኛ ነገር ነው ህሊና ጋር ስትቆም ማለት ነው የተማርከውን ህብር የምታከብረው ማለት ነው ብዙ ጋዜጠኞች በሞያቸው ምክንያት ተሰደው ሄደዋል አገራችን ላይ መቼም ሞያ አለውና እንትን ሰው የስ ዌስት አንጎላ አስተካክያለሁ ሰያ አብርሃም ማለት ነው ይቅርታ ለሞያቸው ሲሉ ተሰደዋል መከራ በልተዋል የሞቱም ያለፉ ልጆች አሉ እነ ሚሊዮን ሽሩቤ እነ ብዙዎቹ አሉ ስለሞያቸው ሲሉ ግን ያ የሞቱለት አላማ ህይወት ዘርቷል ብዙ ጊዜ አንድ ነገር ግን በህይወት ዘመናችሁ ላስታውሳችሁ እውነቴን ነው የምላችሁ በጣም አንዳንድ ቆሻሻ የሆነ እንትኖች አሉ አስተሳሰብ በእኛ ውስጥ አሉ ሁለት በእድሜ ልካችሁን በፍጹም የሰው ልጅ ስለ ሀቅ ስለ መከራ ተቀብሎ ሲሞት ወይ ሲያልፍ ደሙ ደመከንቱ ደመከልብ ሆነ አትበሉ ደመከልብ አይደለም ደመከልብ ማለት ሰውን
በሐሰት መግደል ነው። ገዳይ ነው ደመከል። ገዳይ በህይወት ቢኖርም ሟች ነው። ሁለተኛ ሳትሰራበት ምንም ሳታደርግ ዝም ብለህ እያየህ ተንኮልና ቸርን እያያችሁ ቁጭ ብላችሁ ስታልፉ ስለ እውነት ሳትመሰክሩ ስትቀሩና ብታልፉ እድሜ የዘጠና ዓመት መቶ ዓመት ሞልቷችሁ ብታልፉ ከዚህ ዓለም በህይወት ብትለዩ ደማችሁ ደመ ከልብ ነው። እውነቱን እንነጋገር። ህይወት ከሆነ ትክክለኛ ነገር ስለ እውነት ነው። እኔና እናንተ መጥፎውን ነገር እንድናስተካክል ነው ወደዚህ ዓለም የመጣ ነው። ወደ ተሻለ ነገር እንድንለውጥ ነው እንጂ እንደዛ። ለዛ ነው ብርቱካን የሚደግሰ። ለዛ ዓላማ ስትል ነው ራሷን አሳልፋ የሰጠችው በዚህ ሁሉ ዘመን ውስጥ የኖረችው። ዛሬ ያ ልፋቷ መና እንደማይቀር ለኔና ለእናንተ አየን ማለት ነው። ለሱ አይደለም ዛሬ ድል የነሳችው ብርቱካን የሚደግሳ አይደለችም ወገኖች። ድል የነሳው የኢትዮጵያ ህዝብ ነው። ዛሬ የተማረው የኢትዮጵያ ህዝብ ነው። ለሱ አይደለም ስልጣኗ የተሰጠው። እግዚአብሔር ያስተማረን ሌሎቻችን የምንማረው ለሱ አይደለም ስልጣን የተሰጠው፣ ለእኔና ለእናንተ ነው። ወደፊትም እንዲህ እስከ እውነት ጋር ከቆማችሁ የፈለገውን ጊዜ ይቁጠር እንጂ የቆማችሁለት ዓላማ ህይወት ይዘራል። በዘመናችን ሁሉ አይታችኋል። በዘመናችን በሙሉ እዩት። እውነት ተቀብራ አትቀርም። አንዲት ቀን እውነት ትወጣለች። በቃ ትወጣለች። ጊዜዋን ጠብቃ እውነት አሸናፊ ነች። የዛን ጊዜ ህይወት ይዘራል። ህይወትህ አለህ። ያ ሰይጣን መለስ ዜናዊ አስቡት፣ 20 ምናምን ዓመት ኢትዮጵያ ላይ የኢትዮጵያን ህዝብ እንደ ሰም አቅልጦ እንደ ብረት ቀጥቅጦ ገዛ። ያ ሳያንሰው በግዳጅ ህብረተሰቡን ለቅሶ አስወጣ። ህብረተሰቡን ለቅሶ ወጡ ተባለ። ዛሬ የመለስ ዜናዊን ነፍስ የመለስ ዜናዊን ስም እንኳን በደግ በክፉ የሚያነሳው ሰው የለም። እንደዚህ ነው የሚሆነው። የፈለገውን ነገር እሱ የፈለገውን ነገር ለፋ፣ ግን መሆን የሚፈለውን ነገር ሊሆን አልቻለም። በቃ ከዚህ በኋላ እየጠፋ የሚመጣ ሰው ነው። በክፋቱ እድሜ ዘላለሙን የሚነሳ ሰው ነው። ግን መልካምን ስራ ከሰራችሁ፣ ስለ መልካም ከቆማችሁ፣ ሁልጊዜ አንድ ቀን ጠብቆ ያ ስራችሁ ይታወቃል። ለዚህ ነው እኔና እናንተ መጨነቅ ያለብን ስለ እኔና ስለ እናንተ መኖር አይደለም። እኔ ዘነበ እዚህ ጋር መጨነቅ ያለብኝ ስለ ዘነበ ህይወት አይደለም፣ ሰው ከሆንኩኝ ማለት ነው። ሰው ለምንድን ሰው የሆነ ሰው በመጀመሪያ ደረጃ ማወቅ ያለበት አንዲት ቀን ዛሬ የሚሆን ነገ ወይም የዛሬ 40 ዓመት የሚሆን 50 ዓመት ዘነበ አልፎ ይሄዳል። በቃ ማለፉ አይቀርም። ግን በህይወት ዘመንህ በነበረ ዘመን ላይ ምን ሰራህበት ነው? ምን አገለገልክ? ምንድን ነው የቆምክለት ዓላማ ነው ዋናው የሚታየው። ሳልኖርበት ዝም ብዬ እድሜ ቆጥሬ ብሄድበት ምንም ዋጋ የለውም። ያ የምሰራው ስራ አንዳንድ ጊዜ ለሀገሬ ለኢትዮጵያ ብዬ እሰራለሁ ብዬ ሳስብ፣ ለሁላችን እንዲገባን ነው ወገኖች፣ ሳስብ ለእኔ አይደለም ለኢትዮጵያ ብዬ አይደለም የምሰራው። አንዳንድ ጊዜ አንዳንድ ሰው ምን ይለኛል መሰላችሁ? ምን አስጨነቀ አንተ ብቻ እኮ አይደለም ኢትዮጵያ ያለኸው እኮ የሚሉ አንዳንድ የዋህ ወንድሞች አሉ፣ የዋህ እህቶች አሉ፣ የዋህ እናትና አባት አለ። ይሄ እኮ ዝም ብለህ ነው የምትጨነቀው እኮ ምን አንተ አትለውጠውም ይላል። የገዛ የኔ ልጄ እኮ የምታድግበት ሀገር እኮ ነው። የኔ እህቶቼ፣ የኔ እህቶቼ፣ የኔ አክስቶቼ፣ የኔ ቤተሰቦቼ፣ የሌላው ማህበረሰብ አብሮ ነገ ዛሬ ዝም ያልኩት እዛ ውስጥ ነው የሚያድገው። ነገ አንተ ቤት በግልህ እስኪመጡ እስኪያንኳኩ አይደለም መጠበቅ ያለብህ። ዛሬ የምትሰራው ስራ ለሀገር ሳይሆን ለልጅ ለራስ ስትል ነው የምትሰራው። ለራስ ስትል ነው፣ ለህሊና ስትል ነው የምታደርገው። አንዳንዱ አለ ዝም ብሎ እንደው ልክ እኔ ይቅርታ አድርጉልኝ አክቲቪስት ነኝ እንደዚህ ነኝ እንዲህ ምን ይላል። ምንም አክቲቭ ያደረግከው ነገር የለም። ምንም መከራ አይደርስም። ምንም ነገር የለም። እድሉ ስላለኝ ነው እኔ ያወራሁት። ግን እንደነ ብርቱካን የሚደግስ አይነቶቹ ህይወት ዋጋ ከፍለው ለእኔና ለእናንተ ትምህርት ነው የሰጡን። አሁን
ትምርት ነው sultaan ያገኘ ነው እኛ እንጂ ብርቱካን ቢደክስ አይደለችም ዛሬ እውነት ነች ያሸነፈችው እውነት ነች sultaan ያዘችው ዛሬ እውነት ቦታዋን ያዘች ለዚህ ነው ደስ ያለኝ በእውነት ጠቅላይ ሚኒስትር ዶክተር አብይን በዚህ ቦታ ላይ ያመሰገንኩት ለዚህ ነው እውነትን ፈልቅቋት አውጥቷ sultaan ላይ ሰጣት ዛሬ እውነት ለምን sultaan ያዘች ብለው ደግሞ እውነት ለምን sultaan ያዘች ብለው እንደነ ጆዋር አይነቶቹ ደግሞ እያበዱ ያያያናቸው እውነት ለምን sultaan ያዘች ብርቱካን ሚደክሳ በየትኛውም አንግል ስናየው ማለት ነው ቦታዋ ከሚገባት በላይ የሆነች ሰው ነች በዳኝነት በዚህ በፍርድ አሰጣጡስ ለዘመናት የሰጣለች ዘተች ነች አንዳንድ ጊዜ ጠቅላይ ሚኒስትር ዶክተር አብይ በነገሮች ምንቃወምበት ሰዓት አለን እየደገፈን ማለት ነው አንዳንድ ጊዜ ስህተቶች ሲሰሩ ተቃወማላችሁ እንቃወማለን ምክንያቱም ምንድነው የምትወዱትን ሰው የምትወዱት ሰው ከሆነ በጣም ከልባችሁ የምትወዱት ሰው ከሆነ ሲሳሳት ጊዜ አትስጡት በወዳችሁ ከመታሙት ወይንም በጓደኞቻችሁ በሌላ ከመታሙት ፊት ለፊት መታችሁ ብትነግሩት ያ ሰው ይስተካከላል ምናልባት ደግሞ ያ ሰው ከራሱ አይደለም አንዳንድ ጊዜ እናንተ ጫና የምታደርጉት አሁን ለምሳሌ ዶክተር አብይ እንደዚህ ልክ አይደለም ይያል ጫና ስታደርጉ ምን መሰላችሁ በፓርቲ ውስጥ ያለውን ጫና ያሰወገዳችሁለት ነው ዝም ካላችሁት ፓርቲው ይጫነዋል ያንን ሰው ለውጥ ኃይሉን ይጫኑታል ስለዚህ የለውጥ ኃይሉ እናንተ ትክክል አይደላችሁም ብላችሁ ስትመጡት ለውጥ ኃይሉ ከሚነጋገረው ከዛ ከውስጥ ኃይሉ ጋር ይሄው ከህዝቡ ይሄ ቅሬታ እየመጣ ነው ብሎ ወደ ህዝቡ እንዲመጣ ያደርጉታል ለዚህ ነው ገባችሁ ጥቅም አለው ወደ ለውጥ ኃይል ወደ ሰው ስትጎትቱት እና ጠቅላይ ሚኒስትር ዶክተር አብይ ከፓርቲ ውጪ ሆነውን sultaan አሁን በፊት የነበረው የኮታ ምናምን ምናምን አለቀና አሁን በወሳኝ ወሳኝ የሆኑት ቦታዎች ላይ ቁልፍ ቁልፍ ሆኖ ለቦታው የሚጥመጥኑ ከፓርቲ ላይን ውጪ ሰው ነው የመረጡት የቡርቱካን ሚደክሳንም የፌደራል ዳኛ ሆናው የተመረጡት ወይዘሮ ማዓዛንም ስትመለከቱ ከፓርቲ ላይን ውጪ ነው የተመረጡት ከፓርቲ ላይን ውጪ እንግዲህ ይሄ ነበር የመጀመሪያው ጥያቄ ቁልፍ የሆኑት ቦታዎች በፓርቲ ላይን እንዳይያዙ አይደለም ስንጮህ የነበረው ጆዋር መሐመድም ሲጮህ የነበረው ጠቅላላው ማህበረሰብም ዓለም አቀፍም ማህበረሰብ በየትኛው ማገር ላይ ስትሄዱ የሚሰራው ስራ ከፓርቲ ላይን ውጪ ምክንያቱም ከዛ ጋር ያልተጣበቀ የሆነ ሰው ለጀጅመንት ጥሩ ነው ተብሎ ትክክለኛ ነገር ስለሆነ ማለት ነው እንደዛ ነው የምትፈልጉት አሁን ያ ነገር ሲመጣ ለምን እንደሚያንጫጫቸው ነጆዋር ነጆዋር ዲሞክራሲ የሚባል ስርዓት ለነሱ የሚመጥናቸው አይደለም ዲሞክራሲ ኤክሰርሳይዝ ማድረግ አይችሉም አይፈልጉም ጉልበተኛ ያመጸኛ መንግስት ነው የሚፈልጉት ምክንያቱም በዲሞክራሲያዊ ስርዓት ዘረኞች የትም ቦታ ላይ መድረስ አይችሉም ማሸነፍ የሚችሉት ነገር የላቸውም ዛሬ ለቦታው የምትገባ ከዚህ በፊት ቴስት የተደረገች ሴት የሴት ወንድ ሆነች ያው ወንድነት ጾታ መለያ አይደለም ግን አንዳንድ ጊዜ አንዳንድ ሰው ወንድ ለምን ይባላልና ያ የጀግንነት መለኪያው ነገር መንገዱ ስለሆነ ነው አንዳንድ ጊዜ ጾታ ያልሆነ ነገር እንደ ጾታ ተጠቀሙበታላችሁ ለምን አንዳንድ ሰው ዝቅተኝነት ይመስለዋል ሴት ሴት ይባል አይደለም አንዳንድ ነገሮች የመጡት ከቦታው ጋር ከመታይ ነው ጀግንነት ጋር አብሮ ስለሚያያዝ ነው ለምሳሌ መሬት እንደ ሴት ትታያለች አገር እንደ ሴት ትታያለች ምክንያቱም አቅፋ ስለምትይዝ ነው ኦ አገር ወንድ ነው አንዳንዱ አለ አይደል አባታ አገር ይያለ ይፎክር ትርጉሙ አልገባው የትርጉም ጉዳይ ነው ከጾታ ጋር ያያይዟል ትርጉም ነው እና ብርቱካን ሚደክሳ በቦታው ለቦታው እንደምትመጥን የጫነችው ዲግሪ በህግ አግባብ ያላት ምናምን አይ ብቻ አይደለም እኮ ያየ ነው ከዚህ በፊት በቦታው ላይ ተቀምጣ አይተናታል በተለያየ አንግል ውስጥ ማለት ነው በፌደራል ዳኝነት ውስጥ ተቀምጣ የፌደራሉን ስርዓት አስከብራ ለነሰየ አብርሃ አይነቶቹ በጋሃር ተቀምጣ አግባብ ያለ አግባብ በማስወጣቷ ነው እኔ ብርቱካን ሚደክሳኮ በጣም በጣም ከጀግናም ጀግና የሆነች ሰው ነች
ታስታውሱ እንደሆነ ነሰያ አብርሃም ወዲያው በዋስትና ስታስወጣ አዳሩን በ24 ሰዓት ውስጥ አዳሩን ያ ሰይጣን መለስ ሌላ አዋጅ አውጀው ማለት ነው። በፓርላማ አውጀው በሙስና የተያዘ ሰው ዋስትና ይከለከላል የሚል አዋጅ አሳወጀቻቸው ነች። ምክንያቱም እቺ ሴት እቺ ታላቅ እንስት ብርቱካን እኔ ስለ ብርቱካን እኔ በ95 ዓመተ ምህረት እናምን አገር ቤት በ97 በነበረው ምርጫ ዘመንም አልነበርኩኝም እኔ ውጪ ነው ያለሁት ግን እትሰሙ ነበረ ሁኔታ እኔ አሁን ለምሳሌ እንደው ያለውን እውነታ እንነጋገር ነው ለአንዳንድ ሰው ዝም ብሎ ስለሚመስለው እንደዚህ እነ ጆዋር ጨለምተኞቹ አይነት የሚያወጡትን መረጃዎች ማርከስ መቻል አለብን። ዝም ብለን አይደለም መናገር ያለብን። ምንድነው ለምንድነው ይሄ ነገር የሆነው የሚለውን ነገር ትክክለኛውን ነገር ለህዝቡ ግንዛቤ ማስጨበጥ መቻል አለብን። እና ይህች ሴት እንዲህ አይነት ቦታ ላይ ሲሰጣት እንደሌሎቹ እንደምናቃቸው የፖለቲካል ፍርድ አይደለም የፈረደችበት። ቀን ጊዜ ቀጠሮ 15 ቀን ጊዜ ቀነ ቀጠሮ 80 ቀን ጊዜ ቀጠሮ 30 ቀን እያለች አይደለም ያደረገችው። የሰየ አብርሃም ጉዳይ ካየች በኋላ ተመርምሮ እስከሚሰጥ እስከሚያልቅ ድረስ ምንድን ነው ያደረገችው? የዋስትና መብቱን አስከብራን ይለቀቀችው። ያንን የዋስትና መብቱን መከልከል ስለማይችላት መለስ ዜናዊ እሷን በስልክ እንደሌሎቹ እንደ ፓርቲ እንደ ሆዳሞቹ መጠምዘዝ ስለማይቻል ወይንም አልሞከረም እንዳትሉ፣ ይሞክራሉ ህዋቶች። ሳይሞክሩ ቀርቶ እንዳይመስላችሁ በዚህ በወቅቱ አለመሸነፏን ሲያውቁ ምንድን ያደረገው በ24 ሰዓት ውስጥ ፓርላማ ሰብስበው በሙስና የተጠረጠረ ሰው ምናምን መብት የዋስትና መብት አይሰጠውም ብለው ነው ያስከለከሉት። የተከለከለው ያን ያክል ጠንካራ የሆነች ሴት ነች። ዛሬ ያንን ጥንካሬዋን አይቶ እኔ እንደ ህወሓት በዚህ ሰዓት እኮ ፍርሃት ሊፈራ የሚገባው ነው እኮ ጠቅላይ ሚኒስትር ዶክተር አብይ ነበር አይደል እንዴ? እውን የለውጥ አካል ባይሆን ኖሮ ለውጥ የማይፈልግ ሰው ከለውጡ ጋር አብሮ የማይሄድ ሰው ቢሆን ኖሮ በህዝብ ዘንድ ያለውን ተቀባይነት ታውቃላችሁ። አሁን በተወሰነ መንገድ ይሁን በምንም በህዝብ ዘንድ ጠቅላይ ሚኒስትር ዶክተር አብይ ምን ያህል ተቀባይነት እንዳለው እያየን ያለ ነው። አሁን እኔ የዛሬው ቀን ነው የምላችሁ ለጠቅላይ ሚኒስትር ዶክተር አብይ ትልቅ ክሬዲት የሰጠውበት ቀን ጭምር ነው። ዝም ብዬ በልቤ ውስጥ አምቄ ነበር የሚይዛቸው አንዳንድ ነገሮች በዚህ ሰዓት ነው ምን ያክል ሀገሪቷን ለወደፊቷ ያለው አስተሳሰብ ያለበት ነው። ይህን አንዱን ፕሮሰስ ነው የምነግራችሁ። ቁልፍ የሆነ ነገር ነው። ለህወሓት ማለት ታውቃላችሁ የምርጫ ቦርድ ማለት ነው። ላለፉት 27 ዓመታት እንዴት ተጠፍንጎ እንደተያዘ ታውቃላችሁ። ምክንያቱም ዋናው ቁልፉ ምርጫ ሲደረግ ምርጫውን የሚቆጣጠር አስተዳደር ጠንካራ የሆነ አስተዳደር ከሌለ ምርጫው የይስሙላ ነው። በዚህ ሰዓት ላይ የፊውቸሪቱን ያሰበ ሰው ነው ጠቅላይ ሚኒስትር ዶክተር አብይ። እውነቴን ነው የምላችሁ፣ ፊውቸሪቲን አስቦ ከራስ በላይ አስቦ ማለቴ ነው። የኢህአዴግን ለዛውም ተቀናቃኝ የሆነች ሴት በኢህአዴግ ምክንያት ግፍ ደርሶባት፣ በኢህአዴግ ምክንያት ቶርቸር ደርሶባት፣ በኢህአዴግ ምክንያት ህሊናዋን የሚያሰቅቅ ጉዳቶች ደርሶባት የሄደችን ሴት ከተገፋችበት አምጥቶ ለዚህ እሷ ለተገፋችበት የምርጫ ቦታ ላይ እንዲህ አምጥቶ ስልጣን ቦታ ላይ ማስቀመጥ ትልቅ ስቴፕ ነው። ስልጣኔን አጣለሁ ስልጣኔን እነ ጆዋር መሐመድ ደግሞ የሚያወሩት ምክንያቱም ጆዋር መሐመድ ምን አይነት ሰው ነው የሚፈልጉት? እነ ጆዋር መሐመድ ደግሞ እነሱ የሚፈልጉት እንደ መርጋ በቃን አይነቱ በቀቀና ሰው መቶ ቁጭ እንዲልበት ነው። እንደ መርጋ በቃና አይነቱ ዝም ብለህ የምትነዳው ነው። ጆዋር መሐመድ የሚፈልገው እኮ እነ በቀለ ገርባ እኮ ቦታው ላይ እንዲቀመጡ ነው። እንደ በቀለ ገርባ አይነቱ ሰው
ሚጠመዘዝ እንደፈለገ እንደ አንቲ ክሎክዋይዝ ክሎክዋይዝ ያደረገ ሚጠመዘዘው ሰው እንዲቀበጥ ነው የሚፈልጉት ቦታው ላይ። አንተ በመርጫ እተማመናለሁ ምርጫው ፍትሃዊ እንዲሆን ለሚደረግ ፍርሃት እንዲህ አይነት ቦታዎች ላይ ሲቀመጥ ህዋትን ቻሌንጅ ይያደግን ቻሌንጅ የሚያደርገው እንግዲህ አስቡ እቺ እንግዲህ አስቡት ወዘሮ ብርቱካን ሚደክሳ በኢህአዴግ ላይ የማልቅ ቂም ቢኖራት ቂሟን ጠብቃ እንግዲህ ልታደርገው የምትችለው የራሷን ተጽዕኖ ልትፈጥርበት እንኳን የምትችለው ቦታ ላይ እንዲህ አይነት ሰው ከፓርቲ ላይ አብዛኞቻችን እኮ ምንፈራ የነበረው እኮ ዛሬም ባለፈው ጊዜ አይተናል አይደለ? አንዳንድ ቦታዎች ሲሰጥ በኮታ እየተሰጠ የደቡብ ህዝብ የአማራ ህዝብ እያሉ እየተባለ ነበር የሚሰጠው ስልጣን። ግን እንዲህ አይነት ቁልፍ የሆነ ከፓርቲ ላይን ውጭ የሆነ ሰው እንዲህ አይነት ሰው ለዛው ለቦታው የሚመጥን የህግ ውቀት ያለው የቆራጥነት ውቀት ያለው ምንም ሁሉ ነገር የያዘ ሰው ነው። እንዲህ አይነት ሰው በመምጣቱ እንዴት ትደላላችሁ? ሌላው በተረፈ ደግሞ በተቃዋሚ ድርጅቶች ውስጥ ወይም በሌሎች ቦታዎች ላይ ያለነው ሰዎች ይሄ ሰው እንደ ሌሎቹ የዘር በሽታ በኖሮብን ብርቱካን ሚደቅሳ አሁንም ኦሮሞ ሆነች እኮ የመረጠችው የሚባል ሌላው እንኳን አካል ቢናገር እኮ ኖሮ እኮ ኦኬ ይሄ ነገር እንደዚህ ትላላችሁ። እነ ጁዋር መሐመድ ግን ኢቭን ኦሮሞም እኮ ሆኖ እኮ ትልቅ ቦታ ላይ ሲሰጥ አይወዱም። እንደነሱ ጨለምተኛ አስተሳሰብ ያለው ሰው ነው የሚፈልጉት። ለዛ ለማህበረሰባቸው መጥቀም አይደለም ፍላጎታቸው። ይህ ሁሉ የሚያንጫጫቸው አንድ ትልቅ ሰው ተመረጠ ተብለ ይህ ሁሉ ጫጫታ ማድረጋቸው ሌላ አይደለም። በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይም በደንብ አድርገው ገልጸውታል። ገና ካሁኑ ማልቀስ ጀምረዋል። ነገ በሚመጣው የምርጫ ሂደት አንድ የሆነ ቢመቱ እንደማያሸንፉ የሚያውቁታል። የትም ቦታ ላይ ታውቁት እንደሆነ እነ ጁዋር መሐመድ ሲጀመርም ሲጨረስም ዲሞክራሲ ስርዓትን ፕሮሰስን አይደለም የሚፈልጉት። አዲስ አበባ ላይ ያደረጉትን ነገር አይታችኋል። በአዲስ አበባ ከተማ ላይ ያወጡትን መግለጫ አይታችኋል። ፊንፊኔ ያሉ ምናምን የሚያደርጉትን አይታችኋል። የትም እንደማይደርሱ ያውቁታል። የዲሞክራሲያዊ ስርዓት ፕሮሰስ ያስፈራችኋል። ስለ ፌዴራሊዝም ምናምን የፈለጉትን የሚንጫጩት ወደው እንዳይመስሏችሁ። በሂደት የትም ቦታ ላይ ማሸነፍ አይችሉም። ባለፈው ጊዜ የዶክተር አብይ መንግስት አብቅቶለታል፣ አክትሟል፣ ጎማው ተበላሽቷል፣ ቸርኬው ተሰብሯል ምናምን እንዲህ። ባለፈው ሰሞን ደግሞ ሜካኒክ ነገር ሆኖ ነበረ፣ ኢንጂኑ ተበላሽቶ ትራንስሚሽኑ ወርዶ እንዲህ አይነት ነገሮችን ሲቀበጣጥር ነው የዋለው። አንድ ሰሞን የዛ ሰሞን ጉልበት ያለው መስሎት እንደው መንግስት በእንትን መንገድ ሲሄድ እኛንን እንትን ያልነው ከፈለግን እኛን እስቲ ሞክረው አናት እንደሚበጥስልህ። አሁን ያለው መከላከያ ሚኒስተር ጥርስ አውጥቷል። ነገሮችን በትግስት ነበር የሚያዩ። አሁን ሞክረው እስቲ ጁዋር መሐመድ እገነጥላለሁ ብላል። አናትን እንደው ዶሮ ነው 12 ቦታ ገነጣጥሎ ቁጭ የሚያደርጉ አልሳካ ሲለው፣ ይሄንን ፕሮሰስ ደግሞ አልሳካ ሲላቸው ምንድን ነው እየሄዱ ያሉት? ፓርላመንቶቹ ሲያስፈራሩ ነበረ ደግሞ ያሉት። የፓርላማ ስልክ እየደወልክ ማስፈራራት እዛ ነገር ውስጥ ምንትን ማለት የትም። ምክንያቱም እንዲህ አይነት ሊጋል የሆነ አሰራር፣ ግልጽ የሆነ አሰራር፣ እንዲህ አይነት ሰዎች ቻለንጅ የተማሩ ሰዎች ሲመጡ እንደነ ይሄ የዲሞክራሲ ጸሮች የሆኑት አምባገነኖች ይፈሯቸዋል፣ ይፈራሉ እንዲህ አይነት ነገሮች። ዛሬ በቦታው ላይ የተቀመጠው ጠቅላይ ሚኒስትር ዶክተር አብይ የይስሙላ የፓርላማ የምርጫ ቦርድ ቢያስቀምጥ ነበር የምንጨቃጨቀው። ለዛውም ከራሱ ከህወሓት ከተገፋ ሰው ቦታ ላይ አምጥተህ በቦታው ላይ ስታስቀምጥ ትልቅ ሜጀር ስቴፕ ነው። እኔ በእውነት ነው የምናገረው፣ ከክብርም ክብር ይገባሃል ነው ምለው። ጠቅላይ ሚኒስትር ዶክተር አብይ ላደረገው እርምጃዎች፣ ለወሰደው መዓዛን፣ ለተሾመችበት የጠቅላይ ፍርድ ቤቱን ከፓርቲ ስርዓት ውጭ ማድረጋቸው፣ ይህንን የምርጫ ቦርድ ደግሞ ከፓርቲ ስልጣን ውጭ አድርገው እንዲህ አይነት ስልጣን መስጠታቸው ትልቅ ስቴፕ ነው። ከፖለቲካ
ስርዓት ውጪ ይሄንን ነው እኛ ምናደቀው እንዴ አይነት ነገሮችን አይፈልጉ እነ ዶክተር አብይን ምናምንን እነ ጁዋር ማህመድ የመጨረሻ ነው የሚጠሏቸው ልንገራችሁ የመጨረሻ የሚጠሉት ሰው ቢኖር ዶክተር አብይን ነው እነ ጁዋር ማህመድ ስኬል ጋቢሳ ምናምን የምትሏቸው እዛው የተተረማመሱት በሙሉ በጣም ነው የሚጠሏቸው ለማ መገርሳንም የትኛውን ማይል አይፈልጓቸው ምክንያቱም እያካሄዱ ያሉት ሂደቱ ለነሱ የሚመጥን አይደለም ለዚህ ነው እየተጠመዘዘ ነው እንዴ እየተደረገ ነው የማያወሩት ነገር የለም የማያመጡት የቅራቅንቦ ጨዋታ የላቸው ህብረተሰቡ ሲደሰት ሀገር ስትስተካከል አይወዱ ሁሉም እኩልነት ውስጥ ሲኖር አይፈልጉ የኦሮሞ ህብረተሰብ ሰላም ወጥቶ ሰላም ውሎ ሰላም ማደሩን አይፈልጉ ጥሩ የኦሮሞ ምሁራኖችም ኢትዮጵያ ሲመሯት በዚህ ቦታ ላይ የሚመጥን ስራ ያላየውን የዲሞክራሲያዊ ስርዓት በህወሓት ዘመን ሲጠላና ሲረገጥ የነበረውን የኦሮሞ ህብረተሰብ ቀና አድርጎ የሚያስኬድለት አካሄድ ጀግና ህዝብ ሲፈጠርለት አይወድም ብርቱካን ሚደክሳን እንደው ካየነው በእንትን ደረጃ ካየነው ሺ ኦሮሞ ግን ለምንድን ነው ሊደሰት አልፈለገው? ለምንድን ነው ብርቱካን ሚደክሳን አልፈለገው? ለምንድን ነው አርቲስት እንትናን ለምንድን ነው የማይወዷቸው? ማነች የጣይቱ ቡጡሉን ሀውልት ልትሰራልን የፈለገችው? ዓለም ፀሐይ ወዳጆ ሺዝ ኦሮሞቱ ኦሎዌይስ እንደነዚህ አይነት ጠባብ ሰዎች የኦሮሞ ማህበረሰብ ትልቅ ነገር ሲሆን አይወዱም ጁሃር ማህመድ በተለይ የራሱ የሆነ አቋም የሌለው ሰው ነው ሁልጊዜ የራሱ ኤጎ ያለው ሰው ነው ከሱ ጋር አንድ አይነት መስመር ይዛችሁ ቆማችሁ መታገል አትችሉ ዛሬ እዚህ ጋር ነው ነገ ሌላ ቦታ ጋር ነው ከነገ ወዲያ ሌላ ቦታ ጋር ነው ሁልጊዜ ስለ እሱ ብቻ ኢሹ እንዲወራለት ነው የሚፈልገው እሱ ተጽዕኖ ፈጣሪ መምሰል ነው የሚፈልገው በቃ ተጽዕኖ ፈጣሪ ነው ጁሃር ማህመድ እኮ ተጽዕኖ ፈጣሪ ነው ተጽዕኖ ኦሮሞ እንዲሁ ማጭበርበር ብቻ ነው ሐላፊነት ውስጥ መቀመጥ አይፈልግም የተረጋጋ ህይወቶች አይፈልግም የተረጋጉ ህይወቶች እሱ የሚፈልገው ልክ እንደነ በቀለ ገርባን አይነቱን ጠምዝዞ የሱ ተላላፊዎች አድርጓቸው ማስቀመጥ ነው አሁን በቀለ ገርባን ይኸው በጠረባ መጥቶት ከስሩ አይጠፋም የሱ ፓርቲ አባል የሆኑት ፕሮፌሰር መራራ ጉዲና ድርጅቱ ጋር አብረው ቁጭ ብለው መስራትና መወያየትና መደረግ ያለበት ሌሎች ፓርቲዎችን መሰብሰብ ሲገባው በቀለ ገርባ ከእንትና ቂጥቂት ስል ነው ሲውል የምታዩት ከጁሃር ማህመድ እንዲህ ነው አኮላሽቶ ቁጭ አድርጎታል ጁሃር ማህመድ እንዲህ አይነት ሰው ነው የተቃና ነገር ማየት አይፈልግም ሁልጊዜ እሱ ልክ እንደ ጣዖት አለ አይደለ ጁሃር እንደዚህ ሰው እየሰገደ እንዲኖርላችሁ እንደ መለስ ዜናዊ አይነት አስተሳሰብ ያለው ቢፈቀድለትና ቢኖረው የዛን አይነት ነው እኔ ማይ ዌይ ኦር ሃይ ዌይ የሚሉ አይነት ህብረተሰቦች ናቸው እንደነዚህ አይነት ሰዎች ደግሞ ታውቃላችሁ እንደዚህ አይነት ሰዎች የራሳቸው የሆነ አቋም የላቸው አቋም የለውም በየአቅጣጫው ላይ በየአንዳንዱ ቦታ ላይ የተለያየ አይነት ነገሮች ነው የምታያቸው ዛሬ ሰው ናቸው ስትሏቸው ነገ አውሬ ናቸው ስትሏቸው ተመልሶ እንደገና ደግሞ ሰው ይመስሏቸዋል ሰው ሆነ ደግሞ ብለሽ ደግሞ ስትከተለው ሌላ ነገር ደግሞ ያደርጎ ይጽፋል አንዳች የሆነ አቋም የላቸው ህብረተሰቡ ማህበረሰቡ የተረጋጋ ህይወት እንዲኖር አይደለም ፈልጋችሁ እንዲያው እኔ በእርግጠኝነት እውነቴን ነው የምላችሁ እንደ ጁዋር ማህመድ ከሰይጣን የባሰ ከመለስ የባሰ አውሬ ሰው የለም አውሬ ነው የመጨረሻ ቢፈቀድለትና ቢያገኝ ማንንም ሰው ነው ኢቭን እንኳን ለገዛ ቤተሰቡ ሚራራ ሰው አይመስለኝም አቋሙ እንኳን ቤተሰቡን የፈተሽ አይመስለኝም ሲፈልግ አክራሪ ሙስሊም መምሰልን ይፈልጋል አንዴ ሄዶ እዛ ሄዶ እንትን ሄዶ ይመጣል ሙስሊም መምሰል ይፈልጋል እዚህ ጋር ደግሞ ስትመጣ ደግሞ ፖለቲካ ውስጥ መጥቶ ደግሞ ሌላ ነገር ሲበጠበጥ ደግሞ ታየዋለህ ከዛ በኋላ ደግሞ ሌላ የልጁን ህይወት እንኳን ስለ ቤተሰቡ ህይወት እንኳን አይጨንቀውም
አይጨንቀውም። ሰው ልጅ ልጁ የሚኖርበትን ህይወት ነው የመጀመሪያ ነገር። ቢያንስ ልጅ አለ። ልጅ ካለኝ ምንድን ነው የትኛው ህይወት ውስጥ ነው የሚኖረው? እንዴ አባትና እናቶቻችን እኮ ለእኛ ሲሉ እኮ ነው አፈር ድሜ በልተው ለእኛ ያላቸውን ቅሪት የሚያስረክቡት። ኢቭን እንኳን ሰው አይታችኋል፣ ተቸግረው ህይወታቸው እስኪያልፍ ድረስ ተቸግረው የሆነ ነገር አሳልፈው ይሰጧቸዋል። እንደ ጅዋር አይነቶቹ ግን ሀገር እንድትስተካከል፣ ሀገር እንድትቀና፣ ሀገር መድረስ ያለባት ቦታ ላይ እንድትደርስ አይፈልጉ። ሁሉን ነገር እንደተቃወሙ እኛ ያልነው ነው። ስለ ዲሞክራሲ ያወሩላችኋል እንጂ ዲሞክራሲን የሚባል ነገር ማየት አይፈልጉ። በቀደም ዕለት በነበረው ስብሰባ ላይ አንዳንድ ጊዜ እኮ ዲሞክራሲ እኮ አያስፈልግም እኮ ሲሉ እኮ ትሰማችኋላችሁ። ዲሞክራሲ ራሱ ፕሮሰስ ነው፣ ፕሮሰሱ ግን በአንድ ጊዜ መምጣት እኮ አያስፈልገውም ይላችኋል። በአንድ ጊዜ መምጣት አያስፈልገውም ኢነሰንስ ሚንስ ይገባችኋል አይደለ? እንደ ብርቱካን አይነቷን ማስቀመጥ የለበትም። መጀመሪያ የእነሱ ፍላጎት ምን መሰላችሁ? የእነሱ ፍላጎት ከፕሮሰስ ውጪ ከዲሞክራሲ ስርዓት ውጪ አምጥቶ ኢትዮጵያን መሰባበር ነው የሚፈልጉት። ላይክ አዲስ አበባ የኦሮሚያ ዋና ከተማ ነች፣ ኦሮሚያ ይሄ ነው፣ ወሎ የኦሮሚያ ነች፣ እንዲህ አይነት ነገሮችን በጉልበት ሰርተን ከዛ በኋላ የውሸት የሆነ ዲሞክራሲ ስርዓት እንዲቀመጥ ነው የሚፈልጉት። ይሄ ነው ዋናው ጥያቄያቸው። ምክንያቱም በዲሞክራሲያዊ ስርዓት ከሄደ ማለት ነው፣ በዲሞክራሲያዊ ስርዓት ከሄደ ህዝቡ ዲሞክራሲያዊውን ስርዓት መምረጥ የራሱን ፍላጎት ከመረጠ ጅዋር እንደነ ጅዋር አይነቶቹ መቀመጥ አይችሉም። ፓርቲው እንደማይኖር በእርግጠኝነት እነግራችኋለሁ። ይሄ የዘር ፖለቲካ ይሄ የዘር ፖለቲካን የሚጫወቱ ሰዎች እኔ የዘር ፖለቲካን የፈለገውን ያክል ባንቋሽሸው አሁን ባለው በኢትዮጵያ ደረጃ ማለት ነው ባን እንዲደረግ ይሄ ላይክ ዘር ፖለቲካል ዛሬውን አያስፈልግም ተብሎ እንዲሰበር አልፈልግም። ምክንያቱም እንደነ ጅዋር አይነቶቹ እንዲያቆጠቁጡ ማድረግ ነው። ትልቁ ጨዋታ ምንድን ነው? እንዲህ አይነት የዲሞክራሲያውን ፕሮሰሱ ስርዓቱን ተስተካክሎ ተቀምጦ ሁሉም ፓርቲዎች በእኩልነት የሁሉም ቦታ ላይ ገብተው መወዳደር ሲጀምሩ እንደነዚህ አይነት ሰዎች መኖር አይችሉም፣ ይጠፋሉ። በራሳቸው ጊዜ ከጠፉ በኋላ ከአምስት ከአስር ዓመት በኋላ እንደ ሀገር ህግ ሊወጣለት ይገባል እንጂ አሁን ህግ ማውጣት አያስፈልግም። ዲሞክራሲውን መጫወት አይችሉም። ለዚህ ነው አስር ጊዜ አይታችኋቸዋል። እኔ በነገራችን ላይ ይሄ ኦኤምኤን የሚባል ሚዲያ አይመስለኝም። ሚዲያ አይደለም፣ አይመስለኝም ሳይሆን አይደለም። ዝም ብሎ ጥቂት የነ እስቄል ጋቢሳ የጅዋር መሐመድ የነ ማን ናቸው ምናምን እንደ በቀቀን አለ አይደል? እንደ በቀቀን አንድ አይነት ድምፅ የምትሰሙበት ለዛውም ደግሞ በአማርኛ ሌላ በኦሮምኛ ሌላ ነገር ነው የሚነግሯችሁ። የተለያየ የተዘበራረቀ ነገር ነው። አራምባና ቆቦ ነው። አማርኛ ጋር ትንሽ ያስመስላሉ፣ ኦሮምኛ ጋር ሙልጭ አድርገው ሌላ ነገር ነው የሚናገሩት። እንደ በቀቀን ደግሞ አንድ አይነት ነገር ነው። አሁን ኢሳት ሚዲያ አይታችኋል። ኢቨን ኦቢኤን ሚዲያ አለ አይደል? አገር ቤት የአማራ ማስ ሚዲያ አለ። እነዚህ ሚዲያዎቹን ተመልከቷቸው። ኢቢሲም አለ። ኢቢሲ አሁን ባለበት አቋም ተመልከቱት። የተለያዩ ሰዎች ከነሱ አመለካከት ውጭ የሆኑ ሰዎች ሲጋብዙ ታያችኋላችሁ፣ ቻሌንጅ ሲደራረጉ ታያላችሁ። ኦኤምኤን ላይ እኮ እንደዚህ አይነት ነገር የለም። ስለ ተግዳሮት እናወራለን። ጅዋር መሐመድ፣ እስቄል ጋቢሳ ምስኪኗ ወንድሜ ደግሞ እንትና በቃ ወይ አበበ ገላው እግዚአብሔር የስራህን ይስጥ። ጉሮሮ ላይ ስንጥር ከቶበት ጠፋች። ዶክተር ማነች እሷ? ይኸው ጠፋች። ስንት ዘመኗ ከጠፋች እንዳትሞት እንዳትድን አድርጎ የውሸት እንትኗ ተጋለጠ። ከዛ በኋላ ይኸው ኦኤምኤን እየናፈቀው አስቡት፣ እየናፈቀው ዛሬ ድረስ ኦኤምኤን ላይ መምጣት አልቻለም።
የውሸት ማረጃ የውሸት ማስረጃ አቀርቦ ይሄው መምጫው ጠፋበት ማጣፋው ከበደው ወይምን በዚህ ሰዓት እንኳን መጥቶ አንድ ሰው የሚጨመርለት ጠፋ ይሄው ጠፋች አለቀ እና እንደ በቀቀን አንድ አይነት ድምጾች ናቸው የሚመጡት ሁሉ ጊዜ ስለ የሆነ ስለ ጦር ኃይሎች ምናምን ነው ወያያለን ማን ነው የሚመጣው ተጋባጅ ግዳ ስኬል ካቢሳ ጆሃር ማመድ ስለ ሽንኩርት ገበያ ተጋባጅ እንግዳ ስኬል ጋቢሳ ጆሃር ማመድ ስለ ቻይና ስኬል ጋቢሳ ጆሃር ማመድ ምክንያቱም ቻሌንጅ ማድረግ አይችሉ የራስን ኦውን የምታደርገውን እንትን ተጋባጅ እየተባልክ ትመጣለህ እንዴ ኦውን እኮ ነው የሚያደርገው እኮ ራሱ ነው እኮ ኦውን የሚያደርገው እንዴት አድርጌ ነው እኔ እዚህ የዘነበ ሚዲያ ላይ ዘነበ ተጋባጅ እያላችሁ ፊልም የምትሰሩት ምክንያቱም ከሰርክላቸው ወጥተው ቻሌንጅ መደራረግ ማውራት አይችሉ የሌላ ሰው ቻሌንጅ አምጥተህ አሁን ስለ ዜግነት ፖለቲካ ቨርስስ የብሔር ፖለቲካ አምጥተህ እዛ ጋር ቻሌንጅ እንደደራረግ ብትለው አይችልም ኖ አይችሉም ሁልጊዜ ጃዊት ትመጣለች እንግዳ ክብር እንግዳ እንዴት አድርገህ ነው ክብር እንግዳ የምትሆነው ቤት ላይ 24 ሰዓት ጥደኸው በሶስት ኮምፒውተር ቁጭ ብለህ የምትጫወትበትን ቤት እንዴት አድርገህ ነው እንግዳ የምትሆኑት ይሄ ጆክ እኮ ፌክ እኮ ነው ፌክ አዲስ ሌላ ሰው አምጥተህ ምናምን ቻሌንጅ መደራረግ አትችልም ከሆነ ይሰበራላ ለምን እንደሆነ ታውቃላችሁ እዛ ውስጥ የሚገቡ የነሱ አይነት ጨለምተኛ ሰዎች አሉ አንድ አይነት ድምፅ ነው የሚያሰሟቸው እነዛ ሰዎች ከነ ጆዋር ውጪ መስማትም አይችሉ ወጥረው ይዟቸዋል በቀን 90 መሴጆች ይልካሉ ያንን ብቻ እየሰማ አንዳንዱማ ወይዘርም አየር ንብረትም ካለ ከዛ ነው የሚሰማው ከጆዋርም ከዛ ውጪ የሚሰማም አይደለም ጨለምተኞች ናቸው እዛው ጣያውጡም ግን እነዛ ሰዎች ጆሃር ማመድ አይነት ሚዲያ ላይ መጥቶ ሌላ አይነት ቻሌንጅ ቢሰሙ ይደነግጣሉ ይሳት ላይ አሁን ተሰማላችሁ አምናት ሳፖርት ስለማደርግ ብቻ አይደለም ኢቢሲ ላይም አሁን ተመስገን እየሰማችሁ ነው አይደለ እነ ፕሮፌሰር ብራኑም እየመጡ ሌሎችም እየመጡ ተሰማላችሁ የተለያየ አይነት ቻሌንጆችን ተሰማላችሁ ኦኤምኤን ላይ ሰምታችሁ ታቃላችሁ አትሰሙ ምክንያቱም እነዚህ አይነት ሰዎች ክርክርና ዲቤት መደራረግ ከተጀመረ ያንን ዲቤት ቻሌንጅ ማድረግ አቅም የላቸው ታቃላችሁ አይደለ ባጭሩ የዘረኞች ሰው ዘረኛ የሚሆነው የዘር ድርጅት ውስጥ የሚገባው የሐሳብ ድኩማን ሲሆን ማስረዳትና ቻሌንጅ መደራረግ ስለማይችል ስለዚህ እዛ ውስጥ ማን ነው የሚቀርበው ስለ ብርቱካን ሚደክሳ አሁን ለምሳሌ መጥቶ ሲወያዩ ብርቱካን ሚደክሳ መቀጠል አለባት የለባትም ወይ ምናምን የሚል ካንተ ወጣ ያለ አስተሳሰብ ያለው ሰው አምጥታችሁ ቻሌንጅ ሲደራረግ አታዩ ደግሞ እንግዳ እየተባለ የሚቀርበው ነገር እኮ ነው ፌክ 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 እኮ የሆነ ነገር ነው እንግዳ ጌታ ሀገር ነው እንግዳ የምትሆነው እንዴ እና እንትን ላይ ኢሳት ላይ ለምሳሌ በየቀኑ የሚደረገ እለታዊ አለ እለታዊ ላይ እንግዳ ሰምታችሁ ታውቃላችሁ የለም እንግዳ የለም እዛው ጋር ነው ግን ስታዋቸው ኢቭን እንኳን በዛ በእለታዊ ጉዳዮች ላይ ህዝቡ ለምን እንደሚከታተል እያንዳንዱ ቻሌንጅ ይደራረጋሉ ቻሌንጅ አንዳንድ ጊዜ አንድ ቦታ ላይ አንድ ቤት ውስጥ ያሉ ሰዎች አይመስሏችሁ ምክንያቱም አጥንተው ተዘጋጅተውበት አይደለም የሚመጡት እያንዳንዱ እርስ በርስ ነው የሚደራረገው ስለዚህ ይሄንን ሰክሲድ የሆነ ግን በአጠቃላይ ነው የምላችሁ ሐሳቦች አይደለም የሚመጡት አይዲዮሎጂዎች አይደለም የሚመጡት አንድን አካል ሲጠላ በመጥላት አይደለም ይሄ በዚህ ቦታ ላይ አትሊስት በሆነ ቦታ ላይ ኮት ትላል ስለዚህ አሁን ምን ይላሉ የአብይ መንግስት እየወደቀ ነው ይላሉ እስቲ የአብይ መንግስት ያለው ተአማኒነት ከወራት በፊት ላይ ከነበረው ተአማኒነት እስቲ ተመልከቱት ያለው ቅቡልነት አሁን በጣም ሃይ ሆዷል ለምንድን ነው ሰው የተቀበለው ለምንድን ነው ያደረገው ከዚህ በፊት ይናገራቸው የነበሩትን ቃላቶች አሁን ወደ ተግባር መለወጥ ጀመረ ከኢሃደግ የፓርቲ መረብ ውስጥ የፓርቲ አካሄድ ውስጥ ወጣ ያለ ነገሮች ተደረገ የሙስናው ተግባሩ ወደ ተግባር ተለወጠ ወጣ ያለ ነገር ተደረገ ቅቡልነት አገኘ ህዝብ እየተቀበለ ሲመጣ እነ ጆሃር ምን ይላሉ እየፈረሰ ነው ያለው ይለዋል ሌባ ሲጋለጥ እየፈረሰ ነው ይለዋል
ቦታው ላይ የሚመጡ ሰዎች ይቀርቡ እየፈረሱ ነው ይሏል። ለምን እንደሆነ እነሱ እየፈራረሱ ነው። የነሱ አይዲዮሎጂ እየፈራረሰ ስለመጣ ነው። በማን እየፈራረሱ? በራሳቸው። ምክንያቱስ ቻሌንጅ የማድረግና ቻሌንጅ የመደራረግ አቅሙ ስለሌላቸው የሐሳብ ድኩማ ስለሆነ በሐሳብ መሸናነፍ ስለማይችሉ ቲዮሪያቸው ወደ ተግባር መለወጥ የማይችል ዲሞክራሲን መሆን የማይችል አስተሳሰብ ስላላቸው አይታችኋቸዋል አይደል? አሁን ሰሞኑን ሲፋጩ ራሳቸው እንኳን እዛ ውስጥ ያሉት እርስ በርስ እኮ እየተባላቁ ነው። ወለጋው ካሪሲው አሪሲው ከሌላው ጋር እየተባሉ ነው ያሉት። ምክንያቱም የዘረኝነት መጨረሻው ይሄ ነው። ቅርቃር ሄደ ሄደ ጎጥ ውስጥ ነው የምትገባው፣ ቅርቃር ውስጥ ነው የምትገባው፣ ጎሳ ውስጥ ነው የምትገባው። መነሻ እንትን የለውም። የሰፋ አስተሳሰብ ግን ሲኖር የሰፋ አይነት አስተሳሰብ ነው። ዛሬ ለስልጣኑ ሊያሰጋው የሚችለው አብይን መንግስት ነው። ምክንያቱም የተነሳበት የለውጥ ኃይሉ እና ብርቱካን ሚደግሳን አምጥቷት ሲሾማት ይሄ ትልቅ ትልቅ ደስታ ነው። መላው ኢትዮጵያውን ያስደስታል። ጀዋር መሐመድን ያበሳጫል። there is something wrong አለ ማለት ነው ጭንቅላት ላይ። ለዛ ነው ይሄ ተቀባይነት ማጣትና ትልቅ ደረጃ ላይ መድረስ ለነጇር always ችግር አለው። ችግር ደግሞ የሚፈጠረው ምንድነው? የዲሞክራሲው ስርዓት ፕሮሰሱ በቀጠለ ቁጥር ነው። አሁን ነጇር ልክ ህዋቶች የሚያስቡትን አስተሳሰብ ነው የሚወዱት። የሆነ ችግር እንዲፈጠርና አገሪቷ በጥብጥ ውስጥ ጦርነት ውስጥ እንድትገባ ነው የሚፈልጉት። ምክንያቱም ያለው የዲሞክራሲው ስርዓት የሚሄድ ከሆነ እነሱ ከዚህ በፊት ይጮሁለት የነበረው ዲሞክራሲ ዲሞክራሲ የሚሏቸው ነገሮች እንደውነት የሚቀጥል ከሆነ እነሱ ይጠፋሉ፣ እነሱ ይወገዳሉ። ስለዚህ ያንን የዲሞክራሲያዊ ስርዓት እንዳይሄድ ነው ሚንጫጩት። ለዚህ ነው የብርቱካን ሚደግሳ መመረጥ እንጂ በየትኛውም አንግል ስናየው ብርቱካን ሚደግሳ ብቁ ያልሆነችበት ነገር የለም። እንደው ኢትዮጵያ ህዝብ 100% ምርጫ ቢያደርግ 100% እነግራቸዋለሁ የብርቱካን ሚደግሳ መመረጥ ይደግፋል። ግልጽ የሆነ ነገር ነው። እንዲያውም ትልቁ ተቃውሞ ሊያስነሳበት የሚችለው ነው። ስለዚህ እነሱ ተንጫጩ ተንጫጩ የሚሰማና የሚሆን ነገር አልሆን ሲላቸው እነ ጀዋር መሐመድ ምንድን ነው ያደርጉት? የፓርላማ ሰዎችን ሄደው ማስፈራራት ነው የጀመሩት። በውስጥ መስመር እየሄዱ ድምፅ እንዳሰጡ። እንዲህ አይነት ነው። ምክንያቱም አቅም የላቸውም፣ ጉልበት የላቸውም። የሐሳብ ድኩማኖች ናቸው። አምጥተው በሆነ አንግል ላይ አምጥተህ ትክክለኛ ነገር አምጥተህ በዚህ በዚህ ነገር ብቁ አይደለችም ወይ ያላት የህግ እውቀቷ የህግ ሞያዋ ከዚህ በፊት አልተፈተነም እንዳትል ተፈተና የታየች ነች። በየትኛውም ስፍራ ላይ በህግ ፊት በሌሎች ነገሮች እንዳትጠይቃት ሁሉን ነገር ያሟላች ነው። በሙሰኝነትና ጥቅም ሙሰኛ አይደለችም። ኤቭሪቲንግ እንዲህ አይነት ሰዎች ስልጣን ላይ ሲወጡ ለምንድን ነው መቃወም? የግዴታ እኔ በተወሰነ ደረጃ ለምሳሌ የአርበኞች ግንቦት ሰባት ደጋፊ ከሆንኩኝ አርበኞች ግንቦት ሰባት የግዴታ አሸንፎ አገሪቷ ስልጣን ላይ ካልወጣ ስልጣኑ እንትኑ ዲሞክራሲ የተበላሸ ነው የምል ከሆነ ዳት ኢዝ ናት ዲሞክራሲ አይደለም የምሮጠው፣ ለስልጣን ነው የምሮጠው። ኢዝ ናት ሳፖርቲንግ። እና ጀዋር መሐመድ አንድ ጊዜ ከዚህ በፊት ሰምታችሁታል፣ እኛንን የምናደርገው አብይን ያስቀመጥ ነው አብይን እንደዚህ ያደረግ ነው ምናምን እያለ ሲዋሽበት ከህብረተሰብ ጋር ለማጋጨት ነግሬያቸዋለሁ ከዚህ በፊት አይደለ? ያንን ቪዲዮ ባልሰራው ኖሮ ይቆጨኝ ነበር። ጀዋር መሐመድ ሆን ብሎ አብይን ለማስጠላት የሚሄድበት ጎዳና መንገድ እንደሆነ እኔ ነኝ የምጠመዝዘው እዛ ጋር ቄሮን እኔ ነኝ የምመራው እንደዚህ ምናምን ሲል ነበር። የታለ የሱ ቄሮ ያሳየና? የሉም። ቆርቆሮ ልክ እንደ ህዋቶች ቆርቆሮ ናቸው። ነስቀል ጋቢሳ ጀዋር መሐመድ ምናምን ብትሉት አንድ ሐሳብ አምጥተው ማድረግ አይችሉም። ኢትዮጵያዊነትን እንዲቀራረብ እንዲገናኝ አይፈልጉም። ሁልጊዜ በጉልበት ብቻ ተናግሮ አገሪቷን ወደ ጭቅጭቅና ወደ ጦርነት ውስጥ መግባት ነው የሚፈልጉት። ከዛ ውጪ አስተሳሰብ የላቸውም። የተሻለ እንደዚህ ነው ምናደርገው የሚል አስተሳሰብ የላቸው። ለዚህ ነው ህዝቡን ማሸነፍ ስለማይችሉ ነው እነሱ በጉልበት ጠምዝዘው ሊመጡ የሚፈልጉት። እናም
ዛሬ በተደረገው ነገር በእውነት ነው ማለት ከልቤ ተደሰትኩባት ቀነች ደስ ያለኝ አንጀቴ ቅቤ የጠጣበት ቀን ስቲል ፕሮሰሶቹ ይቀጥላሉ ግን የምናየው ነገር ሀገራችን ኢትዮጵያ ወደ ዲሞክራሲ ጎዳና እየሄደች ያለ ነው ምናየው ዶክተር አብይ ከስልጣናቸው ይልቅ የሳቸው ዘመን 10 አመት 15 አመት ይልቅ ሀገሪቷ ከሳቸው በኋላ ለምትኖርበት ጉዞ የናፈቃቸው አይነት ነው አሁን እየታየኛለሁ አንድ ለሀገሩ የሚያስብ ትልቅ መሪ በስልጣን ዘመን ስለሚቆይበት ነገር ሳይሆን የሚጨነቀው እሱ ከስልጣን ከወረደ በኋላ ሀገሪቷ ስለምትመራበት ህግ ነው የሚጨንቀው ይሄ ነው መሪ ማለት ምክንያቱም ዶክተር አብይ የሚወዱት ልጅ ስላላቸው ማለት የምትወደው ልጅ የምትወደው ቤተሰብ የምትወደው ፋሚሊ ካለ ስለዛ ልጅ ነው የምትጨነቀው ምክንያቱም በልጅ ዘመን በልጅ ልጆች ዘመን አንተ አትኖርምና ስለዚህ አንተ መከራውን አብልተ የምትሄደው ነገር ለልጅ ልጅ ነው ይሄው የሰይጣኑ መልስ ዘመን እንኳን ለልጅ ልጆቻቸው ቀርቶ ራሳቸውን አፈርድም ይያበላቸው ነው ያለው ለራሳቸው መወጣጫ መስራት አልቻሉ ምክንያቱም ያመጡት መከራ ነው እና ይሄንን አይነት ነገሮች ለውጦች ባየን ቁጥር እንደግፋለን ቅር የሚለን ነገር ደግሞ ሲኖር ደግሞ እንቃወማለን ምክንያቱም አንድም ጥፋት በስተት ከሆነ የተፈጸመው ጥፋቱ እንዲስተካከል ሁልጊዜ ሰው ልጆችንም በአንድ አይነት ነገሮች ማንስማማ እንችላለን በሃይማኖት እንለያያለን በማህበረሰብ እንለያያለን በአስተሳሰብ እንለያያለን በቁመት እንለያያለን በመልክ እንለያያለን ይሄ ልዩነቶቻችን ነው ግን ልዩነቶቻችንን አስተናግደን በመልካም መንገድ የምትችሉትን ያክል ፑሽ ታደርጋለህ አሁን ለምሳሌ ጆዋር ማመድ የሚችለውን ያክል ፑሽ አደረገ ፑሽ አልተሳካም ስለዚህ ልትመረጥ ለምን እንደ ፓርላማ ውስጥ ሄደ ጉልበት ልትጠቀም ይፈልጋል ጠቅላይ ሚኒስትር አብይ ዛሬ በግልጽ ነው የተናገሩት ገና ካሁን ማልቀስ የጀመሩ ሰዎች አለ ብሏል ገና ካሁን አንዳንድ ሰው አይታችኋል አይደል መሸነፉን ሲያቅ አስቀድሞ ነው የሚያለቅሰው ዳኛው ገሌ ነው እንደዚህ ልበጠበጥ ነው እንዲ ሊያደርግ ነው እንዲ ነው ይላል ከመቶ 80% የሚስማማበት ነገር ኖሮ ማለት ነው ስለዚህ እዛው ታለቅሳላችሁ ገና ወደፊት ደግሞ ይቀጥላል ኢትዮጵያዊነት ያሸንፋል በእንዲህ አይነት ነገሮቹ ደስ ይላል እየተባበርን እንቀጥላለን ማለት ነው የተማረ ኃይል ሀገሪቷን እንዲገዛት ነው ፈልገው አስተውሉ ለዘነበ የሚስማማውን ለዘነበ የሚሆንለትን ፍርድ ሁሉ የሚፈርድለት ሳይሆን ሀቅና ውነቱን የምትፈረድባት ሀገር ነው ምንፈልገው ሀቅና ውነት ማንንም ይምጣ ማንንም ለዘነበ ለገሌ ብሎ የሚፈረድ አይደለም ውነትን የሚፈርድ ዳኛ ነው ምንፈልገው ብርቱካን የሚደክሳ ደግሞ ለዛ ቦታ የምትመጥን ብቻ ሳትሆን ከቦታው በላይ የሆነች ነች ተፈትና እንደሰም ወርቅ በእሳት እንደሚፈተን ሁሉ ይላል የሰው ልጅ በመከራ ይፈተናል ይላል እግዚአብሔር ቃል እሷም በመከራ ተፈትና የወጣች እንቁ ሴት ነች መወጣት የምትችል ስልጣኗን ኤክሰርሳይዝ የምታደርግ ሴት ነች በዚህ ቦታ ላይ ቆሜ ደግሞ መሰክራለሁ ስለሰራችሁ ስራ ወደፊት ደግሞ የምትሰራውን እያየን መሰክ ባልሰራችሁ ነገር ሊመጣ ይችላል ብዬ ደግሞ በማይሆን ነገር ውስጥ አልገባም ግን ባለፈው ቦታዋን አይቼ ለዚህ ቦታ ላይ ያስባታል እንጂ የሚበዛባት ሰው አይደለች ይገባታል ስለዚህ ሰው ስንሆን እውነትን እንመስክር እውነትን እየተናገር እውነት እየመሰከረን እንኖርታ እና ጆዋር ማህመድና ስኬል ጋቢስ አዛው ሄዳችሁ ጫጫታችሁን ቀጥሉ ኢትዮጵያና ኢትዮጵያዊነት ያሸንፋል እንበርታ ይሄንን ሲያልቅ በኋላ ላይ በዩቲዩብም አካውንት ጭነዋለሁ እናት ኢትዮጵያ የሚል አካውንት ነው ያለኝ እባካችሁ ጫኑት በሚዲያ የበለጠ መስራት ፈልጋለሁ የበለጠ ነገሮችን የተለያዩ ሐሳቦችን መነጋገርን ፈልጋለሁ ከሚዲያ አንዳንድ የናሽናል ሚዲያዎች የማይዳስሷቸው ነገሮች ሃይማኖትን ፖለቲካን አብረን ያያያዝን መነጋገርና መነጋገር ስለምንፈልግ ያንን ነገር እንድናደርገው ነው እንድንማማር ነው እኔ ስለ ድርጊቱ ይሄ ተፈጠረ ተብሎ ከመናወራው በላይ እንድንማማር ስለምፈልግ ነው እና ሌሎችን ማዋቂዎችን ወደፊትም ለማምጣት እንድንችል ጉልበት ሲኖረን ነውና እባካችሁ ተባበሩኝ እናት ኢትዮጵያ የሚለውን የዩቲዩብ አካውንት ሰብስክራይብ አድርጉት እዛ ላይም በኋላ ጭነዋለሁ በዩቲዩብ የሚከታተሉትንም ሰዎች እዛ እንትም እንዲሆን አድርጉ ኢትዮጵያ በክብር ለዘላለም ትኑር እንኳን ደስ አለን እንኳን ሁላችንም በአሜሪካ የምትኖሩ ሰዎች በሙሉ ደግሞ
ሃፒ ታንክስጊቪንግ ላለው እንኳን ለታንክስጊቪንግ አደረሳችሁ። ለመላ ኢትዮጵያን ለሞልዳችሁ ኢትዮጵያኖች ደግሞ በሙሉ እንኳን ለኢትዮጵያ ቀን አደረሰን። በታንክስጊቪንግ ቀን ታንክስ ሲን ነገር ስለሰጡን ለክቡር ጠቅላይ ሚኒስትር ዶክተር አብይ ደግሞ ከልቤ ዝቅ ብዬ አመሰግኖታለሁ ላለው። ይቺን ሀገር ከገባችበት ሊያወጡበት የሚሄዱትን መከራ እያየን ከጎኑት ነን። ሲሰራ ምምጥፋትም ካለ ደግሞ በሐቅ ወጥተን እንነግሮታለን እንዲስተካከል። ምክንያቱም ያንድ ወዳጅ መለኪያው ሲሰራ ማድነቅ ብቻ ሳይሆን የሚመስለኝን ቅሬታ ደግሞ በግልጽ መናገር ነው። ይሄ ነው እኔ ኢትዮጵያዊነት ውስጥ እንዲዳብር ምፈልገው በድሜ ዘላለሜ እንዲዳብር። ስተተኛም እንኳን ቢሆን ሐቁን ነግሬ አውጥቼው ካንደበቴ ሰው አውቆልኝ እኔም ከተሳሳትኩ እንድታረምበት እሳቸውም ከተሳሳቱ ሌሎቻችንም ከተሳየን እንድንተራረም እንጂ ደብቀ ነው ይዘነው ሰውን ሲጠፋ እንዳይ አልፈልግም ነው። ይሄ ነው። አመሰግናለሁ። እግዚአብሔር ይስጥልን። እግዚአብሔር አክብርልኝ። ቅድም በጀመርነው ሙዚቃ ጨርሳለሁ። አመሰግናለሁ ስለነበረን ጊዜ። በርቱ፣ እንበርታ፣ አይዞኝ። ኢትዮጵያ ወደ ዲሞክራሲ የምታደርገው ጎዳና በጣም በጣም እየሰፋና እየላቀ ነው። እጅግ ደስ ብሎኛል። እንኳን ደስ አላችሁ። አደራችሁን እናት ኢትዮጵያ ሰብስክራይብ አድርጉ። እንበርታ። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ይለመልማል። በዚችም ያልተፈወሳችሁ ካላችሁ ኑና ተሳለሟት። ኢትዮጵያዊነት መቻቻል ነው። አብረነን ያንድ ቤተሰብ ያንድ ልጅ እናት ልጆች ነን። ከእናት ኢትዮጵያ ውጭ ማንም ነገር የለንም። በርቱ፣ እንበርታ። እግዚአብሔር ኢትዮጵያን ይባርካት። ገና ብዙ እናያለን። አመሰግናለሁ። መልካም ቀን ይሁንልን። ፒስ።